ሰላም ጤና ይስጥልን የኢቲዮ ኢንፎ ሚዲያ ተከታታዮች እንደምናላችሁ ጠቅላይ ሚኒስትር አብይ አህመድ ትላንትና ማታ ውሃ ጠጥተዋል እንግዲህ የተከሉትን ችግኝ ውሃ ጠጥተዋል በዚህ ነው ዜናውን የምንጀምረው ስለነታከለ ስለ ወይዘሮ አዳነች አበቤ እስቲ ቀጥለን እናወራለን ከዚህ ወሬ በኋላ እና እዚህ ወር እዚህ ይሄ ዜና ላይ የዚህ ዜና አስፈላጊነት እስቲ ምደግፉ ድምፃችሁን አሰሙ ከስር ይሄንን ቪዲዮ ካያችሁ በኋላ በእኛ ዘንድ አስፈላጊነቱ አልታየንም በመጀመሪያ ደረጃ ጠቅላይ ሚኒስትሩ መንጃ ፍቃድ አላቸው ወይ የሚለው ትልቅ ጥያቄ መሆን አለበት የልምድ ነጂ ሊሆኑ ይችላሉ ሀዛር ዳብርተውም ሲነዱ እንደነበር ያሳያል ግን እንግዲህ የትራፊክ አደጋ በትራፊክ አደጋ ከዓለም በጣም ትልቁን ደረጃ በያዘች አገር ላይ ህፃናት ከበው እያዩ ባለበት ሁኔታ ላይ ይህንን የሚያክል ትልቅ መኪና ማችከርከሩ አስፈላጊን ወይ እንግዲህ እሱን እሳቸው የሚመልሱት ይሆናል ወታደር ናቸው ጠቅላይ ሚኒስትር አብይ አህመድ በወታደርነት ጊዜያቸው በልምድ ይነዱ ይሆናል ትልልቅ መኪናዎች ግን ይሄ ነገር አስፈላጊ ነው ወይ አንዳንድ ጊዜ ሁሉም ነገር ዜና መሆን አለበት ወይ እሳቸው የህዝቡን ጭብጨባና ከህዝቡ የሚፈልጉትን አብይ ትልቅ መሪ ነው ማንም መሪ እንደዚህ አይነት ነገር አያደረግም የሚለውን ውዳሴ እና እንዴት ነው ጭብጨባ ሁልጊዜ ጊዜ ማግኘት አለባቸው ወይ ጠቅላይ ሚኒስትራችን በዚህ ነው ወይ የሚኖሩት የሚተዳደሩት በህዝብ ጭብጨባ ነው ወይ የሚያስፍል ነገር ነው ምክንያቱም ሁል ጊዜ ምናየው እንደዚህ አይነት ነገሮች እንዴት ነው በፖለቲካም በማህበራዊ ህይወት አረዳዱ አነስተኛ የሆነውን የህብረተሰብ ክፍል ያነጣጠረ ነገር ነው ሁል ጊዜ ሲያደርጉ የሚታየው ማንም ትክክለኛ አእምሮ ያለው ግለሰብ አሁን ኢትዮጵያ ያለችበትን ሁኔታ ሁላችንም እናቀው ነው ጠቅላይ ሚኒስትሩ ውሃ ሲያጠጡ የሚያሳይ ዜና ለእኛ ምናችንም አይደለም በመጀመሪያ ደረጃ ያ ዜና እንግዲህ የፋና ሪፖርተሩ በድንገት ነው ያደረጉት ሲል ይሰማል ስፍራው በድንገት ነው የተገኙት ጠቅላይ ሚኒስትሩ የታቀደ ነገር አልነበረም በአካባቢው የነበሩ ሰዎች እሳቸው መሆናቸውን ሲያውቁ እጅግ ተገርመ ነበር በድንገት ከሆነ እናንተ ካሜራ ይዛችሁ እንድትሄዱ ማን ነገራችሁ የመጀመሪያው ጥያቄ ነው የታቀደበት እንደሆነም ህዝቡን ሰብስበው ህዝቡም ሳያስበው ነው በአጋጣሚ የመጡበት ይላል እንግዲህ ሳያስበው እየነዱ ከሆነ ጨለማ ነው ማንም ማያቸውም አጠጥተው ይሄዳሉ ዜና እንዲሁል ለዜና እንዲውል ለፕሮፖጋንዳ እንዲውል ግን ስለተፈለገ እንግዲህ ካሜራ ደቅ ነው መብራት ደቅ ነው ስለወጡ ነው ስለዚህ ያልታሰበበት ሳይሆን የታሰበበት ዜና ነው አስፈላጊ ዜና አይደለም ጠቅላይ ሚኒስትሩ እንደዚህ አይነት ርካሽ የሆኑ የስም ማወደሻ ነገሮች ላይ ባይሮጡ መልካም ይመስለናል እንግዲህ አሁን በቅርቡ የተበረከተላቸውን የሰላም ኖቤል ሽልማት በመከተል እንደዚህ አይነት ነገር ሲያከታትሉ ይታያሉ ያንን እንትን ለመጠበቅ ይመስለናል አንድ ያነበብኩ ጋዜጣ ላይ የዛሬ አመት አብይ ማንያ የሚባል ነገር ነበር አብይን የመውደድ ነገር ሱስ ወይ እንደ ሱስም ልንለው እንችላለን እና እሱ ነገር ተቀዛቅዞ ነበር ከኖቤል ሽልማቱ በኋላ ተመልሶ መጥተዋል ብሎ አንዱ እንግዲህ ተንታኝ ጽፏል እውነትም ሊሆን ይችላል ግን አሁን ለምሳሌ እኛም እንኳን ደሳሎት መልእክት አስተላልፈናል ብዙ ሰዎች እንኳን ደሳሎት መልእክት አስተላልፈዋል ለጠቅላይ ሚኒስትሩ በነገራችን ላይ እንኳን ደሳሎት መልእክት ማስተላለፍ እንግዲህ አንድ የማይወዱትም ሰው እንኳን ደሳለ ሊባል ይችላል እና የድጋፍ ማለት አይደለም እንኳን ደሳሎት ማለት ደግፎት አለው ማለት አይደለም አንድን ሰው ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሲሞት እንግዲህ እግዚአብሔር ነብሶን በሰማያኑር ብሎ የተመኘ ብዙ ሰው አለ ግን አይደግፋቸውም እንግዲህ እንደተቃወማቸው ስለዚህ ሰብአዊ የሆነ ንግግር ነው እንኳን ደስ ወይ ደግሞ ነብስ ይማር ማለት እንጂ ደግፎታለው ማለት አደለም ስለዚህ እንኳን ደስ ስለተባሉ ደግፎታለው ማለት ነው ብለው አያስቡ ጠቅላይ ሚኒስትር አብይ ወደ ስራው ይመለሱ በጣም ትልልቅ ሀገርን አጣብቅኝ ውስጥ የቀተቱ የከተቱ ሁኔታዎች አሉ ችግኙን ይዘንጉት ውሃ ለሰማይ ክፍት ነው አዲስ አበባ ይሁን በኢትዮጵያ ደረጃ እንግዲህ በቂ የሚባል ዝናብ በተለያየም ጊዜ ይዘንባል ግዴሎትም ችግኞቹ ያድጋሉ እየሞቱ እየተቀጠፉ ያሉ ብዙ ሰዎች አሉ የአፋር ክልል ጉዳይ አንድ ነገር ሳይተነፍሱ ወጥተው ችግኝ ሲያጠጡ ማየት እጅግ አሳፋሪ ነገር ነው ከብዙ አንጻር ምሳሌ ለመሆን ከፈለጉ በትክክለኛው መንገድ ምሳሌ የሆኑ ጠቅላይ ሚኒስትራችን ሩጫዎ የእርሶን ኢሜጅ የእርስን ተወዳጅነት የሚያሳድግ ነገር ላይ ብቻ አይሁን አቋም ይኑሮ ጠንከር ብለው የኢትዮጵያን ሰላም ለማስከበር ይሩጡ ብለን እናስተላልፋለን እዚህ ላይ ያለን ታዘብነው ነገር ይህ ነው ከዚህ በመቀጠል ታከለ ኡማ ከቦታው ሊነሳ እንደሆነ ተሰምቷል ይህን ዜና በመጀመሪያ ደረጃ እንግዲህ እኛ የሰማ ነው ከ ቀን በፊት ከአውሎ ሚዲያ ላይ ነው አውሎ ሚዲያ ላይ በሰበር ዜና ወጥቶ ነበረ ዲፕሎማና ኢንጂነር እንዳወቃበት ከላፊነታቸው ሊነሱ ነው ተባለም የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለውማና ኢንጂነር እንዳወቃበት ካሉበት ኃላፊነት ሊነሱ እንደሆነም ተነግሯል የአውሎ ምንጮች እንዳስታወቁት ሁለቱ የአዲስ አበባ ከተማ ምክትል ከንባና ዋና ከንቲባ ሆነው ሲያገለግሉ የነበሩት ለትምህርት ሊላኩ እንደሆነም ነው የተነገረው። ኢንጂነር ታከለውማና ኢንጂነር እንዳወቃበት ወደ ቻይና ለትምህርት ለመላክ ፓርቲዎቹ አዴፓና ኦዴፓ እየመከሩ ነው ተብሏል በኢንጂነር ታከለ ላይ እስካሁን እንዲነሱ ውሳኔ ሙሉ በሙሉ እንዳላለፈ የተነገረ ሲሆን ዴፓ ውስጥ ግን በኢንጂነር ታከለ ጉዳይ ላይ አለመግባባት ተፈጥሯል ያም ሆኖ ኢንጂነር ታከለው ማን ከከንቲበነታቸው ለማንሳት ዝግጅት እየተደረገ ነው ተብሏል ትላንት ደግሞ ሌሎች ሚዲያ ምንጮች ይሄንን ወሬ እያረጋገጡ እንደሆነ አይተናል በተለይ ደግሞ በብዙዎች ዘንድ ወሬዎችን በማጣራት የሚታወቀው ኤልያስ መሰረት እሱም ለጉዳዩ ቅርብ ናቸው ከሚላቸው ሰዎች ምንጭ ጠይቆ ትክክለኛ ዜና እንደሆነ ከሳምንት በላይ በስልጣን ቦታ እንደማይቆዩ እና ጉዳዩ ግን በሳቸው በፓርቲያቸውም በሳቸውም ተቀባይነት ባያገኝም ግን መሆኑ እንደማይቀር እና ተተኪ ደግሞ በወሬ ደረጃ ወይዘሮ አዳነች አቤቤ እንደሆኑ ተናግረዋል እንግዲህ አውሎ ሚዲያ ደግሞ የዘገበ ሰዓት ለትምህርት ወደ ቻይና እንደሚሄዱ ነበረ የተናገረው ከዛው ከኦዲፒ የሚወጣ ሰው ከሆነ ዲስ አበቤ በተለይ ምንም አይነት ለውጥ ይመጣል ብሎ ባይጠብቅ ተስፋ ባያድረግ ጥሩ ነው ብለን እናስባለን ለምን የአዲስ አበባ ጉዳይ በየጊዜው እየተደፈጠጠ በየጊዜው እየታፈነ የመጣ ጉዳይ ስለሆነ ማለት ነው ወይዘሮ አዳነች አቤቤ ከኦዲፒ አባል ናቸው ማዕከላዊ ኮሚቴ አባልም ናቸው የኦዲፒን ደግሞ በአዲስ አበባ ላይ ያለውን አቋሙን የሚታወቅ ነው በተለያዩ ወቅቶች ያሰማው ነው ኦሮሚያ ክልል ልዩ ጥቅም አለው ብሎ የሚያምን ፓርቲ ማዕከላዊ ኮሚቴ የሆኑ ሴትዮ ናቸው ስለዚህ አዲስ ነገር የተለየ ነገር ለአዲስ አበቤ የሚጠቅም ነገር ከሳቸው ይመጣል ብሎ መጠበቅ ሞኝነት ይመስለናል ባለው ሁኔታ እሳቸው የሚመረጡ ከሆነ ማለት ነው በእርግጥ በተለያዩ ቦታዎች ወጥተው እንግዲህ በገቢዎች ሚኒስቴርን በሚያስተዳድሩበት ወቅት የብሄር አድሎ ያደርጋሉ የዘረኝነት አይነት ጉዳይ ይታይባቸዋል የገቢዎች ሚኒስትርን የራሳቸውን ብሔር ሰዎች ብቻ እየመረጡ እድገትም ሹመትም ሲሰጡ ነበር ተብለው ብዙ የሚወራባቸው ሴትዮ ናቸው በእርግጥ ለዚህ ጉዳይ ማስተባበያ ሰጥተው ነበረ በኤልቲቪ ላይ ተገኝተው በተቋም ደረጃ የዘር መድሉ አርገዋሉ ይርሶ በብሄር የሚል ነገር በሶሻል ሚዲያ በሚኒስትሪ ሙጉ አንድ ሁለት ሚዲያዎች አስኪደውታል ሰምተናል ቅሬታ መቷል እኛ ጋርአላዳላሁም አላዳላም እንደዚህ አይነት ስብእናም የለኝም ቁም ነገሩ ለማለት የፈለግ ነው እዛው ከኦዲፒ የመጣ ሰው ከሆነ ከአዲስ አበባ የመጣ ሰው እስካልሆነ ድረስ አዲስ አበቤ ተስፋ ባያደርግ የተሻለ ይመስለናል የተባለው እንግዲህ ሹክሹክታም ይሁን ወሬ ጭምጭምታ እውነት ከሆነና ወይዘሮ አዳነች አቤቤ ከሆኑ የሚቀጥሉት ከንቲባ ብዙ ነገር ባይጠበቅ ይሻላል ብለን እናስባለን ተመሳሳዩ ነገር በዛው የሚቀጥል ይመስለናል እንግዲህ በኦዲፒ በኩል የስልጣን ሽግሽግና ለውጦች ይመጣሉ የሚል ነገር አለ እና በተረፈ እንግዲህ ለአሁኑ ለሰአቱ ለጊዜው ያሉን ዜናዎች እነዚህ ናቸው እንግዲህ ሌሎች ዜናዎች ሲኖሩን ደግሞ በተመሳሳይ እንገናኛለን እስከዛው ሰላሙ ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊ እና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡን እናመሰግናለን